በመከተል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራ የሉካም ቡድን በመስራቅ አፍሪካ ሀገራት ጉብኝት ያካሄደ ይገኛል። የኢትዮጵያ ባለስልጣናት በዩጋንዳ ከህወሓት ጋር በሽምግልና ውይይቶች ላይ ይሳተፋሉ በሚል የተሰራጨው ዘገባ የተሳሳተ መሆኑ ተገለጸ። የሱዳንና ግብጽ ወታደሮች የጋራ ወታደራዊ ልምምድ አደረጉ። ዶናልድ ትራምፕ ባይደን በተጨብረበረ የምርጫ ውጤት ማሸነፋቸውን አልክድም አሉ። ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ፕራይም ሚዲያ ነው። ከፕራይም ሚዲያ የዕለቱ ዜና ፕራይም ይዘን ቀርበናል። በዕለቱ ዜና ፕራይም እንደተለመደው ከሀገር ውስጥ ከውጭ የቢዝነስ የስፖርትና የአየር ትንበያን አካተን ከእናንተ ጋር ቆይታ እናደርጋለን። ከእኛ ጋር እንዲሆኑ የአክብሮት ግብዣችን ነው። ዜናውን እየመራው ዘላለም መሉ ከእናንተ ጋር ቆይታ አድርጋለሁ። መልካም ቆይታ። በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራ የልዑካን ቡድን በምስራቅ አፍሪካ ሀገራት ጉብኝት እያካሄደ ይገኛል። በመከላከያ ሰራዊት ላይ ጥቃት መፈጸሙን ተከትሎ ቡድኑን ለሕግ ለማቅረብ የሕግ የበላይነትን የማስፈን ዘመቻ በማካሄድ ላይ መሆኑ ይታወቃል። ይኸው ዘመቻ የውስጥ ጉዳይን በራስ አቅም መልክ ለማስያዝ የሚካሄድ በመሆኑና አክራሪው ኃይል በሕግ ስር ከመሆኑ በፊት ምንም አይነት የውጭ ኃይል እንቅስቃሴ ስርዓት አልበኝነትን በማንገስ የሀገራችንን ሰላም የማደፍረስ ውጤት የሚያስከትል መሆኑን መንግስት አቋሙን ግልጽ አድርጓል። ይህንኑ አቋም በማስረዳት የቀጠናው ሀገራት መንግስት የጀመረውን ሕግና ሕገ መንግስቱን የማጽናት ጥረት እንዲደግፉ ለማስቻል የጠቅላይ ሚኒስትሩን መልእክት የያዘና በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራ የልዑካን ቡድን ወደ ተለያዩ የቀጠናው ሀገራት ጉብኝት ጀምሯል ተብሏል። ጉብኝቱ ከስድስት በላይ የምስራቅ አፍሪካ ሀገራትን እንደሚያካልል የዘገበው ኢዜአ ነው። የኢትዮጵያ ባለስልጣናት በዩጋንዳ ከህወሓት ጋር በሽምግልና ውይይቶች ላይ ይሳተፋሉ በሚል የተሰራጨው ዘገባ የተሳሳተ መሆኑ ተገለጸ። የኢትዮጵያ ባለስልጣናት በዩጋንዳ ከህወሓት ጋር በሽምግልና ውይይቶች ላይ ይሳተፋሉ ተብሎ እንደሚጠበቅ በተለያዩ የዜና አውታሮች የቀረበው መረጃ የተሳሳተ መሆኑን የአስቸኳይ ጊዜ አዋጅ ግብረ ኃይል አስታውቋል። ግብረ ኃይሉ የሚዲያ አካላት እንደ መሠረታዊ ጋዜጠኝነት አሰራር የኢትዮጵያን የሕግ የበላይነትን የሚመለከቱ ጥያቄዎችን ሁልጊዜ በአስቸኳይ ጊዜ አዋጅ ግብረ ኃይል ፕሬስ ሰክረታሪያት በኩል እንዲያረጋግጡ ጥሪም አቅርበዋል። የኢትዮጵያ ፕሬስ ኤጀንሲ እንደዘገበው በሱዳን አብይ የተሰማራው 23ኛው ሞተራይዝድ ሰላም አስከባሪ ኃይል ተረጋግቶ ግዳጁ ላይ ትኩረት ማድረግ እና አንድነቱን በሚያጠናክሩ ስራዎች ላይ መረባረብ ይገባል ተባለ። ሰላም አስከባሪ ኃይሉ በኢትዮጵያ ወቅታዊ ጉዳይ አስመልክቶ ውይይት ያካሄደ ሲሆን በሰላም አስከበር ተልዕኮ የተሰማራው ኃይል በሰሜን እዝ የሰራዊት አባላት ላይ የተፈጸመው ጥቃት በማውገዝ መንግስት የጀመረውን ሕግ የማስከበር ስራና ወንጀለኞችን ሕግ ፊት ለማቅረብ እየተወሰደ ያለው ሕጋዊ እርምጃ ተገቢ ነው ብሏል። በቀጣይ ውስጣዊ አንድነታችንን የሚያጠናክሩ የግንባታ አቅጣጫዎችን በመከተልና ተልኳችን ላይ በማተኮር ቀሪ የግዳጅ ጊዜያቶችን ህዝባችንና ሀገራችንን በሚያኮራ አኳኋን መፈጸም ይገባናል ማለቱን ከመከላከያ ሚኒስቴር ያገኘነው መረጃ ያመለክታል። ለኢፌድሪ መከላከያ ሰራዊት የህክምና ድጋፍ ለመስጠት ወደ ጦር ግንባር ለሚያመሩ የህክምና ባለሙያዎች በአዲስ አበባ ከተማ አስተዳደር አሸኛኘት ተደርጓል። የህክምና ድጋፍ ለመስጠት የሚያካሂዱት ባለሙያዎች 10 ስፔሻሊስት ዶክተሮች፣ 24 ነርሶች፣ አንድ ማደንዘዣ የሚሰጥ ስፔሻሊስት ዶክተርን ጨምሮ 48 የህክምና ባለሙያዎች መሆናቸው የተገለጸ ሲሆን በሁለት ቡድን ተከፍለው እንደሚጓዙም ነው የታወቀው። ዘገባው የኢዜአ ነው። በቤኒሻንጉል ጉሙዝ ክልል በመተከል ዞን በትናንትናው ዕለት የሀገር አቋራጭ አውቶቡስ አስቆመው ንጹሐን ሰዎች የገደሉ 16 የህወሓት የጥፋት ተልዕኮ አስፈጻሚ ነው ያላቸውን ሽፍቶች ላይ እርምጃ መውሰዱን የክልሉ ፖሊስ አስታወቀ። የጥፋት ኃይሎቹ በትናንትናው ዕለት ከወንበራ ወደ ገልገል በለስ ሲጓዝ የነበረ አውቶቡስ በቡለንና ድባጢ ወረዳዎች መካከል ቂዶ በሚባል ቦታ አስቁመው ጥቃት መፈጸማቸውን የክልሉ መንግስት ኮሚኒኬሽን ጉዳይ ጽህፈት ቤት መግለጹ ይታወሳል። በጥቃቱ የንጹሐን ህይወት ሲያልፍ፣ በዞኑ የዲባጢ ወረዳ ዋና አስተዳዳሪ ላይ ደግሞ የመቁሰል አደጋም ደርሷል ተብሏል። የክልሉ ፖሊስ ኮሚሽነር አብደላዚዝ መሐመድ እንዳሉት በአካባቢው የሚገኘው የሀገረ መከላከያ፣ የፌዴራል ፖሊስ፣ የልዩ ኃይልና ሚሊሻ ባደረጉት የተቀናጀ እንቅስቃሴ ለንጹሐን ሞት ምክንያት የሆኑ 16 የህወሓት የጥፋት ተልዕኮ አስፈጻሚዎች ላይ
እርምጃ ተወስዷል ብለዋል። ሌሎች ሁለቱ ደግሞ በህይወት መያዛቸውን የገለጹት ኮሚሽነሩ ቀሪዎቹን እየተከታተሉ መሆኑንም አስታውቀዋል። በዞኑ የጸጥታ ማስከበር ስራ እየሰራ የሚገኘው ኮማንድ ፖስት ትናንት በንጹሃን ላይ በተፈጸመው ጥቃት ትክክለኛውን የሟቾች ቁጥር እያጣራ እንደሚገኝ የገለጹት ኮሚሽነር አብደላ አዚዝ ኮማንድ ፖስቱ በጉዳይ ላይ መረጃ እንደሚሰጥም አስታውቀዋል። ኢዚያ ነው የዘገበው። በአዲስ አበባ ከ6000 በላይ የጎዳና ተዳዳሪዎችን ለማቋቋም እየተሰራ መሆኑ ተገለጸ። በመዲናዋ በተለያዩ ምክንያቶች ኑሯቸውን ጎዳና ላይ ያደረጉ ዜጎችን ማንሳት መጀመሩን የገለጸው የአስተዳደሩ ሰራተኛና ማህበራዊ ጉዳይ ቢሮ እስካሁን 2000 የሚሆኑትን በክፍለ ከተሞች በተዘጋጁ ማቆያ ጣቢያዎች መግባታቸውም ተገልጿል። ጎዳና ተዳዳሪዎቹ በሀገሪቱ የሚካሄዱ የልማት ፕሮጀክቶች ላይ ተሳታፊና ተጠቃሚ የሚሆኑበት ሁኔታ እየተመቻቸ መሆኑንም ነው ቢሮው ያስታወቀው። በተጨማሪም በመንግስታዊና መንግስታዊ ባልሆኑ ድርጅቶች ስራ ይፈለግላቸዋልም ተብሏል። ለዚህም በሁሉም ክፍለ ከተሞች የሚገኙ ቴክኒክና ሙያ ተቋማት የስልጠና ማዕከላት ተዘጋጅተው ፍላጎታቸውን መሰረት ያደረገ ስልጠና በመከታተል ላይ እንደሚገኝም ኢዜአ ዘግቧል። ክቡራን ተመልካቾቻችን፣ ከፕራይም ወደ እናንተ እየደረሱ ያሉት የፕራይም ዜናዎቻችን አላለቁም። አሁን ደግሞ ለዕለቱ ያዘጋጅናቸውን የቢዝነስና የአየር ትንበያ ዘገባዎች ተከታትለን እንመለስ።
አሁን ደግሞ ከውጭ ወዳገኘንላችሁ መረጃዎች እንሸጋገራለን። የሱዳንና የግብጽ ወታደሮች የጋራ ወታደራዊ ልምድ አደረጉ። ወታደራዊ ልምዱ በሰሜን የሀገሪቱ ክፍል በረሃ የተደረገ ሲሆን በልምዱ ላይ ለመሳተፍ የግብጽ ተዋጊ ጀት አስቀድማ በሜሮዒ ዓለም አቀፍ አውሮፕላን ማረፊያ አርፋ ነበር። የግብጽ ወታደራዊ ኃይል ቃል አቀባይ በሰጡት መግለጫ የጋራ ልምዱ የተግባርና የጽንሰ ሐሳብ መሆኑን ገልጸዋል። ለሁለት ሳምንታት ይቆያል የተባለው ልምድ የሁለቱ ሀገራትን የጋራ አንድነት ማጠናከርና ልምድ መለዋወጥ ዋና ዓላማ መሆኑን ገልጸዋል። የሱዳን መንግስት ግን በጉዳዩ ላይ ዝርዝር ማብራሪያ ከመስጠት ተቆጥቧል። የሱዳን ሉዓላዊ ምክር ቤት ሊቀመንበር አብዱልፈታህ አልቡርሃን እና የግብፅ ፕሬዚዳንት አብዱልፈታህ አልሲሲ ባለፈው ጥቅምት ወር በካይሮ በተገናኙበት ወቅት ወታደራዊ ልምድ ለማድረግ ከስምምነት መድረሳቸውን ሱዳን ትሪቢዩን አስታውሶም ዘግቧል። ሁለቱ ሀገራት እንዲህ አይነት የጋራ ወታደራዊ ልምድ ያደረጉት ከረጅም ጊዜ በፊት በፕሬዚዳንት ጃፈር ኒሜሪ ዘመን ነበር። ፕሬዚዳንት ጃፈር ኒሜሪ በፈረንጆቹ አቆጣጠር ከ1971 እስከ 1985 ሱዳንን የመሩ ናቸው። ዘገባው የሱዳን ትሪቢዩን ነው። ኬንያ ባለፉት 4 ቀናት ውስጥ ኮሮና ቫይረስ የ10 ዶክተሮቿን ሕይወት መቅጠፉን የአገሪቱ የሐኪሞች ማኅበር አስታወቀ። ማኅበሩ የዶክተሮችን ህልፈት ተከትሎ የ21 ቀናት ተቃውሞ እንደሚያደርግ ለመንግስትም አስታውቋል። በሀገሪቱ ዳግም ያገረሸው የኮቪድ-19 ወረርሽኝ በ4 ቀን ውስጥ የ10 ዶክተሮችን ሕይወት መንጠቁን የገለጸው ማኅበሩ ተገቢው መከላከያ ባለመቅረቡ ባለሙያዎቹ ራሳቸውን ለቫይረሱ አጋልጠው ሲሰሩ ነው መስዋዕትነት የሆኑ ሲል መንግስትን ወቅሷል። የኬንያ የሐኪሞች ማኅበር ዋና ጸሐፊ ዋቸውንዳ ቺባንዚ ጥያቄያቸው እስኪመለስ ድረስ በመላ ሀገሪቱ የሚገኙ ሐኪሞች ተቃውሞ እንደሚቀጥሉ ገልጸው በግል ሆስፒታል የሚሰሩን ጨምሮ ለሁሉም የጤና ባለሙያዎች መንግስት ደረጃውን የጠበቀ የኮሮና ቫይረስ መከላከያ ቁሶችን እንዲያቀርብም ጠይቀዋል። የሀገሪቱ ጤና ሚኒስትር ሙታሂ ካግዌ በበኩላቸው በሀገሪቱ የወረርሽኙ መባባስ በጤና ባለሙያዎቹ ጉዳይ ዛሬ ውይይት ይደረጋልም ብለዋል። ዘገባው የቢቢሲ ነው። በሊቢያ የተደረገው የሰላም ድርድር የሽግግር መንግስት ሳይሰየም መቋረጡ ተሰማ። በሊቢያ የሁለቱ ተቀናቃኞች ውይይት በጎረቤት ሀገር ዋና ከተማ ቱኒስ ሲካሄድ የቆየ ቢሆንም በአለመግባባት ተቋርጧል። የውይይቱ ዓላማ ጊዜያዊ ሽግግር መንግስት ማቋቋምና የ2021ን የሀገሪቱ ምርጫ ዝግጅት አስመልክቶ ስምምነት ላይ መድረስ ነበር። በሊቢያ የተባበሩ መንግስታት ልዩ መልእክተኛ ስቴፈን ዊሊያምስ የአሁኑ ውይይት ያለ ውጤት ቢጠናቀቅም ቀጣዩ ውይይቶች በበየነ መረብ አማካኝነት መደረጋቸውን ይቀጥላልም ብለዋል። ዊሊያምስ ውይይቱ ውጤታማ እንዲሆን ድርጅታቸው ያደረገው ጥረት መና እንዳይሆን ለወደፊቱም ትኩረት ይደረግበታልም ብለዋል። የውይይቱ መቋረጥ ምክንያት ደግሞ ተደራዳሪዎቹ ለስልጣናቸው ብቻ መጨነቃቸው ነውም ተብሏል። ድርጅታቸው ግን ከቡድኖቹ ስልጣን ባሻገር ስለ ሊቢያውያን እጣ ፈንታ በተለይም የመሠረታዊ አገልግሎት እጦት እንዲሁም ለኮቪድ-19 መጋለጣቸው ያሳስበዋልም ብለዋል። በተቋረጠው በዚህ የሊቢያ የሰላም ውይይት ላይ በተባበሩ መንግስታት የተመረጡ 75 ሰዎች ተሳታፊ ነበሩ። አልጀዚራ ነው የዘገበው። ዶናልድ ትራምፕ ባይደን በተጭበረበረ የምርጫ ውጤት ማሸነፋቸውን አልክድም አሉ። በትዊተር ገጻቸው ምርጫው የተጭበረበረ በመሆኑ ባይደን አሸንፈዋል ብለዋል ትራምፕ። ትራምፕ እኔ ያልኩት የኖቬምበር 3 ምርጫን አልቀበልም ሳይሆን ቁልፍ የሆኑ ግዛቶች ላይ ድምፅ ተሰርቀዋል ነውም ብለዋል። ለዚህ ክሳቸው ግን ተጨባጭ ማስረጃ ማቅረብ አልቻሉም። በዚህ ምክንያት በሕግ ፊት የቀረቡ ክሶች ውድቅ እየሆኑ ነው። የአሜሪካ የምርጫ ባለሥልጣናት ምርጫው ፍጹም ትክክል መሆኑን ነው ያስረዱት። በምርጫ ውጤቱም ዲሞክራቶች በተወካዮች ድምፅ ኤሌክቶራል ኮሌጅ 306 ድምፅ በማግኘታቸው የባይደን አሸናፊነት ተረጋግጧል። ሆኖም ግን ትራምፕ አሁን የማን አስተዳደር እንደሚቀጥል ማን ያውቃልም እያሉ ነው። ፕሬዚዳንቱ የምርጫው ውጤት ያለመቀበላቸው የአገሪቱ ብርቱ ጉዳዮች ላይ ውሳኔ መስጠትን አስቸጋሪም አድርጓል ተብሏል። ቢቢሲ ነው የዘገበው። ክቡራን ተመልካቾቻችን በስተመጨረሻም ለዕለቱ ያሰናደረንላችሁን የስፖርት ዘገባዎችን ተከታትለን እንመለስ።
በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራ የሉካም ቡድን በምስራቅ አፍሪካ ሀገራት ጉብኝት ያካሄደ ይገኛል። የኢትዮጵያ ባለስልጣናት በዩጋንዳ ከህወሓት ጋር በሽምግልና ውይይቶች ላይ ይሳተፋሉ በሚል የተሰራጨው ዘገባ የተሳሳተ መሆኑ ተገለጸ። የሱዳንና ግብጽ ወታደሮች የጋራ ወታደራዊ ልምምድ አደረጉ። ዶናልድ ትራምፕ ባይደን በተጨበረበረ የምርጫ ውጤት ማሸነፋቸውን አልክድም አሉ። ክቡራን ተመልካቾቻችን ከፕራይም ሚዲያ ወደ እናንተ ሲደርስ የነበረው የዜና ፕራይም ይህን ይመስላል። የዜና ፕራይምን እየመራሁ ዘላለም ሙሉ ከመላ የስቱዲዮ ባለሙያዎች ጋር ቆይታ አደረኩኝ። ከቀሪ የፕራይም ዝግጅቶች ጋር ሰናይ ቆይታ። ጤና ይስጥልኝ።